ሰላም ጤና ይስጥልኝ የሶደሪ ጤና ተከታታዮች። ለዛሬ ዘንላችሁ የቀረብነው ስለ አፕል ሳይደር ነው። personally ይሄ ለክብደት መቀነስ ተብለው የሚሰሩ ክሬሞች የሚዋጡ ክኒኖች or የሚጠጡ ነገሮች ላይ ብዙ አላም ነው ግን አፕል ሳይደርን እኔም personally ሞክሬው የጠቀመኝ ነገር ስለሆነ ከእናንተ ጋር ሼር ለማድረግ ፈለኩኝ። ስለዚህ አፕል ሳይደር ቪኒገር ምንድነው የሚለውን እንጀምርና አፕል ሳይደር ኖርማሊ አፕሉ ነው ፍሬሽ አፕል ለረጅም ጊዜ ማለት ጁሱ ለረጅም ጊዜ ሲቀመጥ በማይክሮብ ማለት እንደ እርሾ እና ጣቃሚ በሚነላቸው ባክቴሪያዎች ወደ አልኮል ከዛም በኋላ ደግሞ ቪኒገር ይሆናል ማለት ነው። ምን ተጠቀመው እኛ ኖርማሊ አሁን በብዛት ምን ተጠቀመዋቸው ይቷል ልክ የዛው አይነት ሆኖ ግን አፕል በአፕል ሳይደር በአፕል ሲሰራ ደግሞ አፕል ሳይደር እንለዋለን ማለት ነው። ስለዚህ ይሄ አፕል ሳይደር እንግዲህ ብዙ ግቦታን በባቻል ብዙ ነገር አይታቻል ግን ቫይታሚን አለው ሚነራል አለው ምናምን የሚባላል ግን ዋናው ኮምፖነንቱ ዋናው ጣቃሚ እንዲሆን ያደረገው ነገር አሴቲክ አሲድ የምንለው አሲድ አለው በውስጡ እሱ ነው ለብዙ ጥቅሙ የሚረዳው ማለት ነው። ስለዚህ ይሄንን ነገር ስንገዛ ምንን ነገር እንይ ብትሉኝ አንደኛ ኦርጋኒክ መሆኑን ማረጋጋት አለብን። ኦርጋኒክ ስንል ሌላ ተጨማሪ ነገር በውስጡ አለመጨመሩን ማረጋጋት አለብን። ሌላኛው ደግሞ አምፓስቸራይዝድ መሆኑን ማረጋጋት አለብን። አምፓስቸራይዝድ ስንል ያው ማለት ፓስቸራይዝድ ከሆነ ሙቀት ስለሚነካው እነዚህ ጣቃሚ የምንላቸው ባክቴሪያዎችን ይገልብናል። ስለዚህ አምፓስቸራይዝድ መሆኑን እርግጠኛ መሆን አለብን። ከዛ ምን ያደርጋል ብትሉኝ ብዙ ጥናቶች ተደርጓል። ይሄ ነገር እንግዲህ ዛሬ የመጣ ነገር አይደለም። አፕል ሳይደር ለዘመናት በተለይም ነጮች ለዘመናት ሲጠቀሙት የቆዩት ነገር ነው። አሁን ግን ጥቅሙ እየታወቀ ሲመጣ ሞር ፌመስ ሆነ እንጂ በፊትም የነበረ ነገር ነው። ምን ያደርጋል ብትሉኝ ብዙ ጥናቶች አሁንም እየተደረገ ነው። አሁንም የሚወጡ ጥናቶች አሉ። ግን ሳይንቲፊካሊ ፕሩቭን የሆነውን ነገር ልንገራችሁ። አንደኛ ዳይጀሽንን ያፋጥናል። ዳይጀሽንን ያፋጥናል ስንል እንግዲህ ምንድነው የሚሆነው ጨጓራችን ምግብ ሳንበላ ስንቀር pH ሌቭሉ የአሲዲክ ሌቭሉ ማለት ነው ከ5 እስከ 6 ነው። ከ5 እስከ 6 ምግብ ሳይመጣ ሲቀር ማለት ነው። ግን ልክ ምግብ ሲመጣ ደግሞ የምግቡ ማለት የጨጓራችን መለጠጥ ዋሉ ስትሬች ማድረግ አሲድ ሪሊዝ እንዲደረግ ይሆንና pH ሌቭሉ ይቀንሳል። ልክ ሲቀንስ ከ2 እስከ 3 ይደርሳል ማለት ነው። ይሄ ነገር ግን የሚሆነው አንድ ጤነኛ ሰው አደልት ምንለው ሰው ላይ ምግብ ከበላ ቢያንስ 45 ደቂቃ ይፈጃል ይሄ አሲድ እንዲመጣ ማለት ነው። አንድ ሚስኮንሰፕሽን አለ እዚህ ጋር አሲዱ አይደለም ምግቡን የሚፈጨው አሲዱ ኢንዛይም ሪሊዝ እንዲደረግ ያደርጋል። ፔፕሲኖጅን የምንለው ኢንዛይም አለ ወደ ፔፕሲን በመቀየር ምግብን እንዲፈጭ ያደርጋል ነው እንጂ አሲዱ ምግብን አይፈጭም። ታዲያ ይሄ አሴቲክ አሲድ ወይም ደግሞ አፕል ሳይደር ቪኒገርን ስንጠጣ ከምግብ በፊት ነው የምንጠጣው ስንጠጣ ምንድነው የሚያደርግልን አሲድ ስላለው አሴቲክ አሲድ በውስጡ ስላለው ቀድሞ ሆዳችን ውስጥ በመግባት የመፈጨቱን ይሄ 45 ደቂቃ የሚወስደውን ጊዜ ይቀንስና ምን ይሆናል ባጭር ጊዜ ውስጥ ምግብ እንዲፈጭ ያደርጋል ማለት ነው። ምግብ ተፈጨ ማለት ደግሞ ይሄ ለሆድ መነፋት ይሄ የጨጓራ ይሄ ለመፈጨት ስሜት ምናምን አይኖርም። እንደዚህ የሚሰማችሁ ሰዎች ከምግብ ከመብላታችሁ በፊት አፕል ሳይደርን በመውሰድ መጠቀም ይቻላል ማለት ነው። ሌላኛው ደግሞ ቫይታሚንና ሚነራል አለው ይባላል። ይሄ በጣም የተሳሳተ ነገር ነው። አፕል ሳይደር ቫይታሚንና ሚነራል አለው ሳይሆን ቫይታሚንና ሚነራል በሰውነታችን ውስጥ እነዚህ ንጥረ ነገሮች አብዞርብ እንዲደረጉ እንድንጠቀማቸው ሞር ያደርጋል ነው። ለምሳሌ ካልሽየም
ለአጥንታችን የሚጠቅመን ማግኔዥየም አይረን እነዚህ ሚነራሎች በሰውነታችን ውስጥ አብዞርብ ለመደረግ ምን ይፈልጋሉ? አሲዲክ ኢንቫይሮንመንትን ይፈልጋሉ። እንዳልኳችሁ ይሄ አፕል ሳይደር ቪኒገር ምን አለው ውስጡ? አሲቲክ አሲድ አለው። ስለዚህ እሱን በመንወስድበት ጊዜ እነዚህ ንጥረ ነገሮች አብዞርብ ይደረጋሉ ማለት ነው። ሌላ ቫይታሚኖች እንደ ቫይታሚን ኬ ሲ እና ቢ12 እነዚህን የመሰሉ በጣም ጠቃሚ የሆኑ ቫይታሚኖች አሲዲክ ኢንቫይሮንመንት እንደ ንጥረ ነገሮቹ ይፈልጋሉ። ስለዚህ ይሄ አፕል ሳይደር በሚንጠቀምበት ጊዜ ይሄ አሲድ ሞር ኢንቫይሮንመንቱን አሲዲክ ስለሚያደርገው ቶሎ አብዞርብ ይደረጋል። ሌላኛው ደግሞ ስኳር ላይ ያለው ኢፌክት ነው። ይሄንንም በጥናቶች ነው እንግዲህ የተረጋገጠው። ምንድነው የሚያደርገው? እንግዲህ ምግብ ስንበላ አንድ ሰው ምግብ የሆነ ምግብ ስንበላ ወይ ጣፋጭ ነገር ወይም ካርቦሃይድሬትን ሪች የሆኑ ምግቦችን ስንበላ ስኳር መጠናችን በደማችን ውስጥ ከፍ ይላል አይደል? ይሄንን ለመቆጣጠር ይሄንን ግሉኮስ ኮንትሮል ለማድረግ ሜንቴን ለማድረግ ኢንሱሊንም ሪሊዝ ይደረጋል። ኢንሱሊን መጠናችንም ከፍ ይላል። ስለዚህ ይሄ ኢንሱሊን እንግዲህ ግሉኮስን መቆጣጠር ነው ስራው። እንግዲህ ኤክሰስ ሲሆን ሰውነታችን ስቶር ያደርጋል፣ ግሉኮስን ስቶር ያደርጋል። እና ስቶር ሲያደርግ አንደኛ የሚጠቀማቸው ቦታዎች ጉበታችን፣ ሌላኛው ደግሞ ጡንቻችን ነው። ብዙ ኤክሰርሳይስ የምንሰራ ሰዎች ሆነን ብዙ መስል ያለን ሰዎች ስንሆን ብዙ ግሉኮስን ስቶር እናደርጋለን ማለት ነው። አፕል ሳይደር ጥቅሙ ከዛ በተረፈ ደግሞ ጉበታችን ውስጥ ስቶር ተደርጎ ጡንቻችን ውስጥ ስቶር ተደርጎ ከዛ የተረፈውን ደግሞ ወደ ፋት አዲፖስ ቲሹአችን ውስጥ እንደ ፋት ስቶር ይደረጋል ማለት ነው። ይሄ ግሉኮስ የአፕል ሳይደር ጥቅም ምንድነው? የጉበታችንንና የጡንቻችንን የግሉኮስ የመቀበል አቅም ይጨምራል ማለት ነው። ስለዚህ እነዚህ አቅማቸው ከጨመረ ወደ ፋት የሚቀየረው የግሉኮስ መጠን ይቀንስና ብዙ ስቶር ያደርጋሉ። በዚህም አንደኛ ግሉኮስ መጠናችን የስኳር መጠናችን ያንሳል፣ ሌላኛው ደግሞ የክብደታችንም ያንሳል ማለት ነው። ያቀረብኩላችሁ ያለው ስለ አፕል ሳይደር ጥቅም ነው። አብራችሁን ቆዩ። ሌላኛው ጥቅሙ ደግሞ አፕታይትን ይቀንሳል። ይሄን ፐርሰናሊ ያየሁት ነገር ስለሆነ መናገር እችላለሁ። ለምንድነው ይሄ አፕል ሳይደር ባይዘው አፕል ስለሆነ ጣፋጭ ይሆናል ብላችሁ አታስቡ። በጣም ጣሙ በጣም ነው የሚያስጠላውና እሱን ከጠጣችሁ በኋላ ምግብ አያስፈልጋችሁም። ይሄ ክሬቪንግ ኤክሰስ ነገር እንድንበላ የሚያስፈልገንን ይሄ ክሬቪንጉን ራሱ በጣም ይቀንሳል። ግን አሴቲክ አሲድ በራሱም ናቹራል ሰፕረሰንት ነው፣ ያለንን ፍላጎት ይቀንስልናል ማለት ነው። ሌላኛው ደግሞ ይሄኛው እንስሳቶች ላይ ነው የተደረገው ጥናት። ምንድነው ሜታቦሊዝምን ይጨምራል ይላል። ሜታቦሊዝም ያው ምግብ ተፈጭቶ ቶሎ ቶሎ የምንጠቀመውን ነገር ይጨምራል ይላል። ይሄን የሚያደርገው አንድ ኢንዛይም አለ AMPK የሚባል። ይሄንን ሪሊዝ እንዲደረግ በማድረግ ሜታቦሊዝምን ይጨምራል ይባላል። እንግዲህ እንስሳቶች ላይ የሚደረግ ጥናቶች ብዙ ጊዜ ሰዎች ላይ ከዛ በኋላ ሲሞከር የተለየ ነገር ነው የሚሆነው። ይሄ ጥናት ሰዎች ላይ አልተሞከረም፣ ግን አንዳንዴ ኢፌክቱ ራሱ ሰዎች ላይ ሲሞከር የተለየ ወይም ደግሞ ምንም ኢፌክት አይመጣም ወይም ደግሞ ሌላ ኢፌክት እናያለን ማለት ነው። ግን አንድ ስተዲ ጃፓን ውስጥ የተደረገ ስተዲ ምንድን ነው? ደብል ብላይንድ ስተዲ ነው። ደብል ብላይንድ ሪሰርች ምንድነው? ቤዚካሊ ኤክስፐሪመንት የሚያደርገውም የሚሰራባቸውም ሰዎች ወይም ኤክስፐሪመንት የሚያደርገው ሰው አያውቅም ምን እንደሆነ ማለት ነው። ማለትም ልክ ሲሰጠው የምሰጠው ምን እንደሆነም አላውቅም፣ የሚቀበለውም ሰው የሚጠጣውን ነገር አያውቅም። ምንድነው 170 የሚሆኑ የጃፓን በጣም ከመጠን ያለፈ ውፍረት ያላቸው ሰዎች ተሰበሰቡና ለሶስት ወር ድረስ ክትትል ተደረገባቸው። ምንድነው ሲደረግ የነበሩት እነዚህ 170 ሰዎች ለሶስት ተከፈሉ። ሶ ከተከፈሉ በኋላ ለመጀመሪያዎቹ ግሩፖች በቀን አንድ የሾርባ ማንኪያ በውሃ ውስጥ እየተደባለቀ እንዲጠጡ፣ ሁለተኛዎቹ ግሩፖች ደግሞ ሁለት የሾርባ ማንኪያ አፕል ሳይደር በብርጭቆ ውስጥ በውሃ ውስጥ እየተደረገ እንዲጠጡ፣ ሶስተኛውን ደግሞ ፕሌሲቦ ነው። ፕሌሲቦ ድሪንክ ነው የተሰጣቸው። ምንድነው አፕል ሳይደር አይደለም፣ ግን የሆነ ነገር እንደተሰጣቸው ተደርጎ ተሰጣቸው ማለት ነው። ምንም ግን የወሰዱት ነገር የለም። ከዛ ለሶስት ወር ያክል እነዚህ ሰዎች ሌላ ዳይታቸው ላይ ሌላ ነገራቸው ላይ ምንም ነገር ሳያደርጉ
መጠጣት ጀመሩ ማለት ነው። ከሶስት ወር በኋላ እነዚህ ሰዎች ሲለኩ የመጀመሪያዎቹ ግሩፖች ቢያንስ በትንሹ በአቨሬጅ ከሁለት እስከ ሶስት ኪሎ ሲቀንሱ፣ የሁለተኛዎቹ ደግሞ ሁለት የሾርባ ማንኪያ አፕል ሳይደር ሲጠጡ የነበሩት ደግሞ ከሶስት እስከ አራት ኪሎ ቀነሱ። የሶስተኛዎቹ ግሩፖች ደግሞ ምንም ያልጠጡት ደግሞ ግን እንደጠጡ ሲደረጉ የነበሩት ደግሞ ስንት ኪሎ ምንም አልቀነሱም፣ ጭራሽ ጨመሩ ማለት ነው። እነዚህ ሰዎች እንግዲህ ከሁሉ ኪሎቸው ላይ እንደዚህ ያክል ቀነሱ። በጣም የሚገርመው ግን አፕል ሳይደር በብዛት የሚያመጣው የሆዳችን አካባቢ ያለውን ፋት ነው በብዛት የሚቀንሰው፣ እና እዛ ላይ ነው ትልቅ ነገር የታየው የነበረው። እዛ ላይም ከሁለት እስከ ሶስት ሴንቲሜትር እንደዚህ በየግሩፑ ቀንሰው ነበር። እነዛ ደግሞ ምንም ያልወሰዱት ደግሞ ጨምረው ነበር። ስለዚህ ይሄንን ስናይ እንግዲህ በተወሰነ መልኩ እንደሚያስቀንስ ማየት እንችላለን ማለት ነው። ግን አንድን ነገር አሁን ይሄ ነገር ዳይጀሽንን በመጨመር ሜታቦሊዝምን በማስተካከል ሹገር ሌቭላችንን በማስተካከል ነው እንጂ ተጨማሪ ምግባችን ላይ ካላስተካከልን ወይ ኤክሰርሳይዝ የማናደርግ ከሆነ ብቻውን ኪሎ ያስቀንሳል ማለት አይደለም። ሌላ ደግሞ የአፕል ሳይደር ጥቅምም እኔም ላይ ያየሁት ነገር ምንድነው፣ የጸጉር ላይ ነው። ጸጉር ኖርማሊ ቤዚክ ሲሆን ማለትም በጣም አልካላይን ኔቸር ያለው ኤንቫይሮንመንት አልካላይን ሲሆን ምን ይሆናል? ይሄ የመድረቅ ስሜት፣ የመያያዝ፣ የመበጣጠስ ነገር ይኖራል። ስለዚህ አፕል ሳይደር በውስጡ አሲድ ስላለው ያህንን ባላንስ ለማድረግ አፕል ሳይደር ምንድን ነው የምናደርገው? ሻምፖ ከተጠቀምን፣ ኮንዲሽነር ከተጠቀምን በኋላ ሶስት አራት የሾርባ ማንኪያ አፕል ሳይደር አንድ ብርጭቆ ውሃ ውስጥ በማድረግ ጸጉራችንን ካደረግነው በኋላ ለአምስት ደቂቃ እስከ አስር ደቂቃ ማክሲመም፣ አምስት ደቂቃ በቂ ነው፣ የተወሰነ ሰዓት አድርገን ከዛም በኋላ መታጠብ ነው፣ በደንብ ማስለቀቅ ማለት ነው። ስለዚህ ይሄንን ስናደርግ ያው ቤዚክ እንትኑን በሳምንቱ ከሁለት እስከ ሶስት ቀን ብናደርግ በቂ ነው። እነዚህን ስናደርግ ይበልጥ እንትን ይለናል ማለት ነው። ማይነር ኢንፌክሽንስ፣ ይሄ አሲዲክ እንትኑ ደግሞ ትናንሽ ኢንፌክሽኖችም ካሉ የማሳከክም ስሜት አንዳንድ ጊዜ ይቀንሳል ማለት ነው። ሌላው ብዙ ጥናት ያላገኘሁበት ግን አሁንም የአፕል ሳይደር ጥቅም ነው ተብሎ የሚባለው የደም ግፊትን መቀነስ፣ ኮሌስትሮልን መቀነስ፣ ለቆዳም ጥሩ ነው ይባላል። እና እነዚህ ነገሮች አሁን ካልኳቸው ነገር ጋር አሶሴት ማድረግ ይቻላል፣ ግን ብዙ የተጠናበት ነገር ስላልሆነ እርግጠኛ ሆኜ ለእናንተ አልነግርም። ጥናቶች ሲኖሩ ግን አፕዴት አረጋችኋለሁ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። እናንተ ያላችሁን አስተያየት ከስር ጻፉልን። ሌላ እንድናቀርብላችሁ የምትፈልጉትን ፕሮግራም ካለ ጻፉልን። አብራችሁን ስለቆያችሁ እናመሰግናለን።